كبراتنا كبران غروتشاتشن نكون دنا متاتشو يه بتكلاي مينستر السفر يتعامل مع كائنات يتزجاجو قال تكبر تولد بمير لان سامنتي ميكو يو أودر أي أكالي هنو يويت مدرجاتشنو بزاريو قلت كمجابيت كمسكرم ሁለት ሺህ 13 እስከ 2014 ማለት ነው። ከ2014 እስከ 2015 መስከረም ድረስ እንደ ሀገር የተከናወኑ ሁነቶችና ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጓቸው ንግግሮች እንዲሁም ደግሞ ያስተላለፏቸውን መልእክቶችን ያዘውን ከመስከረም እስከ መስከረምና ከመጋቢት እስከ መጋቢት መጽሐፍትን ይፋም እናደርግበት ከዛ ላይ ተነስተን ደግሞ የምንወያይበት ነው። እንደሚታወቀው ኢትዮጵያ ባለፉት አመታት በርካታ ትልልቅ ሁነቶችን አስተናግዳለች። ይህ ከመጋቢት ከመስከረም ደግሞ እስከ መስከረም በሚል የታተመው መጽሐፍ ታዲያ በሀገሪቱ ትልልቅ ሁነቶች በተከናወኑበት ወቅት የተጻፈ ነው። አንደኛው ስድስተኛው ሀገራዊ ምርጫ የተከናወነው በዚህ ወቅት ነው። ከዚያ ባለፈም ደግሞ በአረንጓዴ አሻራ እንደ ሀገር ትልልቅ እቅዶች ታቅደው በትልልቁ የተሳካበት ሰፋፊ ስራዎችም የተሰራበት 2014ንም ብንመለከት ትልልቅ ፕሮጀክቶች ተጀምረው የተጠናቀቁበት ኢትዮጵያም በቆላውም በደጋውም እንዲሁም ደግሞ በክረምትም በበጋም ያመረተችበት በምግብ ራሷን ለመቻል ሰፋፊ ስራዎችን የሰራችበት በዚህም ለውጥ ያገኘችበት እንዲሁም ደግሞ ሰው ሰራሽና ተፈጥሯዊ አደጋዎችም እንደ ሀገር ተጋርጠው የተፈተነችበትም እነኛን ፈተናዎችም በጽናት የተሻገረችበት አመታት ናቸው። እነኛ አመታት ሰፋፊ ነገሮች ሰፊ ጊዜ ወስደን ልናነሳበት የምንችለው ነው። በዚህ ላይ ነው ዛሬ የምንመክረው። ለዚህ አጠገቤ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር የታሪክ ምሁር የሆኑት አቡ አያሌው ይገኛሉ። ከነሱ ጋር በመሆን ነው ወቅቱን እንዲሁም ደግሞ ታሪክ ሰንዶ ማስቀመጥ ላይም ውይይት የምናደርገው ይሆናል። አስቀድመን ወደ እርሶ ነው የምንመጣው። ይህ 2013 ከመጋቢት እስከ መስከረም 2014 ደግሞ ከመስከረም እስከ 2015 መስከረም ድረስ እንደ መንግስት ምን ቃል የተገባበት ምንስ የተሰራበት ምንስ ፈተና የገጠመበት ወቅት ነበር? እንዴት ተሳለፈ? ከዛ ላይ እስቲ አስቀድመን እንነሳ። እሺ፣ አመሰግናለሁ አላዛር። እንግዲህ ቅድም እንደተጠቀስከው የተለያዩ ስራዎች የተሰሩበት በዛው መጠን ደግሞ የተለያዩ ተግዳሮቶችም የታለፉበት ጊዜ ነበረ። እንዲሁ እነዚህን መጽሐፍት አለፍ ብዬ ሳይ ያገኘኋቸው ነገሮች በጣም በርካታ ናቸው። ከዛ ውስጥ ግን በተለይ ከመስከረም እስከ መስከረም በተለይ ከመስከረም 24 ቀን 2014 እስከ መስከረም 24 2015 የሚለው መጽሐፍ ላይ ብዙ ሐሳቦች በጣም ብዙ በርካታ ጥሩ ሐሳቦች ብዙ ንግግሮች ቢኖሩም በጣም ጠብሰቅ አድርጎ የፖሊሲ አቅጣጫዎችን ቃሎችን ቃል መግባትን ለህዝብን ያዘ አንድ አንቀጽ ላንብብና እሱን እንዴት ተተገበረ የሚለውን እንዲሁ አንጓ ባንጓ አርጌ ተወሰኑ ነገሮችን አነሳለሁ። ይሄ ገጽ 14 ላይ የሚገኝ ነው። ገጽ እንግዲህ ምን ብሎ ይጀምራል? ውድ የሀገሬ ልጆች፣ ይሄ ክቡር ጠቅላይ ሚኒስትር ካደረጉት ንግግር ላይ የተወሰደ ነው። ምን ይላል? ውድ የሀገሬ ልጆች፣ ሀገራችን በብልጽግና ጎዳና የማሸጋገር እቅዳችን ወደ ውጤት ለመቀየር ኢኮኖሚያችን በብዙ መልኩ የተዋቀረ ብዝሃ ተዋናይ የሚሳተፍበትና ብዙዎችን ተጠቃሚ እንዲያደርግ አበክረን እንሰራለን። ኢኮኖሚያችን በግል ዘርፍ ተጠቃሚነትና ገበያን በሚደግፍ መንግስት አጋዥነት የሚመራ ተወዳዳሪና ከዓለም አቀፍ የንግድና ኢንቨስትመንት ጋር የተሳሰረ ፈጣንና ፍትሃዊ እድገትን የሚያረጋግጥ ለዜጎች በቂና አስተማማኝ የሥራ ዕድል የሚፈጥር ምጣኔ ሀብት እንዲሆን እንሰራለን። ባለፉት ዓመታት የዋጋ ንረትን በመቆጣጠር የኑሮ ውድነትን ከመቀነስ አንጻር የተወሰዱ እርምጃዎች የሚፈለገውን ውጤት እንዳላመጡና ደሃው የማህበረሰብ ክፍል የችግሩ ገፈት ቀማሽ መሆኑን መንግስት በውል ይገነዘባል። ይህንን የህብረተሰብ ክፍል ከጫና ለመታደግ በሚቀጥሉት ዓመታት መንግስት ቅድሚያ ሰጥቶ ከሚሰራቸው የኢኮኖሚ አስተዳደር ስራዎች መካከል አንዱ የዋጋ ንረት መግታት ይሆናል ይላል ይሄ አንቀጽና በጣም ብዙ ትልልቅ የፖሊሲ ሐሳቦችን
የያዘ አንቀጽ ነው። ለምሳሌ መጀመሪያውን بنመለከት አገራችንን በብልጽግና ጎዳና ለማሻጋገር የምንከተለው አካሄድ ኢኮኖሚያችን በብዙ መልኩ የተዋቀረ ይላል። እንግዲህ ለኢኮኖሚ እድገት የተለያዩ የእድገት ምንጮች የተለያዩ ዘርፎች ሊኖሩ ይችላሉ። እንደ መንግስት ደሞ የፖሊሲ አቅጣጫ ከዚህ ፊት እንደምናቀው ግብርናን በተለይ በጣም መሰረታ ያደረገ አትሊስ በወረቀት ላይ ግብርና መር የሚል አካሄድ የነበረበት ግን ከለውጡ በኋላ በቅርብም ጊዜ እንደምናቀው የኢኮኖሚ ማሻሻያ ወይም ሪፎርም ፕላን የምንለውን سنተገብርም ያ 10 አመት እቅዱንም ከዛ ጋር ተያይዞ ያለውን سنተገብር አገራችን በጣም ብዙ የእድገት ምንጭ የልማት ምንጭ ሊሆኑ የሚችሉ ዘርፎች አሏት። እነዛን ዘርፎች ሁሉ የእድገት ምንጭ የስራ ድል ምንጭ የኢንቨስትመንት የኢንቨስትመንት ምንጭ ማረግ እንችላለን በሚል ሐሳብ አምስት ዘርፎች ተመርጠው በነዛ ዘርፎች ላይ የትኩረት መስኮች ተደርገው የተሰሩ መሆኑን እናቀለን። እነኚህም ግብርና ነው አንዱ። ግብርና ላይ ባለፉት አመታት የመጣውን ለውጥ የምናቀው ነው። በዝርዝር ምናልባት ኋላ ማነሳቸው ነገሮች ይኖራሉ። በአምራች ኢንዱስትሪውም እንደዚህ በኢንቨስትመንት ደረጃ በማቆጥቆጥ ደረጃ ያለ ቢሆንም በጣም በርካታ ኢንዱስትሪ ፓርኮች ወደ ስራ የገቡበት ወደ 13 የሚሆኑ የኢንዱስትሪ ፓርኮች ወደ ስራ የገቡበት ነው። ሙሉ በሙሉ ወደ አቅማቸው መጠቀም ሲጀምሩ ሚኖረው ኢኮኖሚው ላይ ሚኖረው እንደምታ ከፍተኛ ነው የሚሆነው። ሌላው የቱሪዝም ዘርፍ ነው። የቱሪዝም ዘርፍን እንደምናቀው በክቡር ጠቅላይ ሚኒስትሩ አነሳሽነት የተገነቡ በጣም በርካታ የቱሪዝም ዴስቲኔሽኖች ወይም መዳረሻዎች የቱሪዝም መስህብ በጣም በርካታ አለ። ምናልባት ከአብዛኛው የአፍሪካ ሀገር በተሻለ መልኩ ልንወዳደርበት የምንችል መስህቦች አሉ። እነዛም መስህቦች ግን ወደ መዳረሻ ለመቀየር ኢንቨስትመንት ያስፈልገው ነበር። እነዚህን መስህቦች ወደ መዳረሻ ለመቀየር አዲስ አበባን ጨምሮ በተለያዩ የሀገራችን ክፍሎች ገበታ ለሸገር ብለን ጀምረን ገበታ ለሀገር አሁንም በቀጣይ ገበታ ለትውልድ ተብሎ እየተሰራ ያለ በጣም ኢኖቬቲቭ በሆነ የፋይናንስ አደራረግ መንገድ ህዝቡ አዋጥቶ እያንዳንዱ ዜጋ አዋጥቶ ወደ ስራ የገቡ ናቸው። በቅርብ እንኳን የተመረቀውን ሐላላኬላን የምናቀው ነው። ሌላኛው ማዕድን ነው። የማዕድን ዘርፍ እንደምናቀው አይነካ ተብሎ ለምን የብዙ ችግሮች ምንጭ ሊሆን ይችላል ተብሎ የሚታሰብና እንደ እድገት ምንጭም ብዙ ሳይታሰብ የቆየ ዘርፍ ነበር። ግን አገራችን በጣም ሊያሻግሯት የሚችሉ አቅሞች በማዕድን ዘርፉ ስላሉ ይሄን የማዕድን ዘርፍ መጠቀም መጀመር መቻል አለብን። አውጥተን መሸጥም ብቻ ሳይሆን ለኢንዱስትሪ ግብአትም እሴት ጨምረን እዚህ ሀገር ውስጥ መጠቀም መቻል አለብን በሚል ሐሳብም የማዕድን ዘርፉንም ለማርማት ከፍተኛ የሆነ ስራ ተሰርቷል። ሌላኛው የከተማ ዘርፍ የምንለው የዲጂታል ዘርፉ ነው። ይሄም እንደዚሁ በተለይ በዲጂታል ፋይናንስ አካታችነትን ከማረጋጋት አቋያ ከቅርብ ጊዜ ወዲህ ከምንገምተው በላይ ትራንስፎርም ያደረጋ ያለ ዘርፍ ነው። እንግዲህ ብዛሃ ዘርፍ የሚለው ያንን ነው። በጣም እጭቅ አርጎ ያዘው ይሄን ሁሉ ነገር ነው ለማለት ነው። ሌላው ብዛሃ ተዋናይ ይላል። ብዛሃ ተዋናይ ሲል ምን ለማለት ነው? ወደ አንድ ያደላ ነበረ። በጣም ብዙ የኢኮኖሚ እንቅስቃሴው ኢንቨስትመንቱ ከዚህ በፊት እንደምናቀው መንግስት በጣም አስፈላጊ የሆኑ ቦታዎች ላይ ኢንቨስት ማድረጉ እንዳለ ሆኖ በጣም ብዙ ነገሮችን የግሉ ዘርፍ ሊሰራ የሚችላቸው ጉዳዮች ሳይቀር መንግስት በመንግስት ልማት ድርጅቶች በኩል ኢንቨስት ሲያደርግ ነበር። የግሉን ዘርፍ ተሳታፊነት በከፍተኛ ሁኔታ ሚገድብ የነበረ ነው። መንግስት በዛ መጠን እጁን ሲያስገባ ከፋይናንስ አኳያ ተበዳሪው ትልቁ መንግስት ይሆናል። በተለያዩ ያሉ ኢንቨስትመንት ማበረታቻዎችንም እንበል በግሉ ዘርፍ ጥቅም ላይ የግሉ ዘርፍ መጠቀም ያለበትን በሙሉ መንግስት ወደ መንግስት የልማት ድርጅቶች ነው የሚሄደው። ከዚህ የተነሳ በትንሹ ማሳያ ብድርን سنመለከት
كسبا بمتو بلاون كامستا متبفيت يمنغستا لما درجوشن برومي يسدود يبالفوتن عمستا متات ديو افريج اهوني اللبتن هوني تابسات اتشو በጣም ከፍተኛ ለውጥ ማለት ነው ይሄን ፍሊፕ ተደርጎ አሁን ከ80% በላይ ብድር ባለፉት 9 ወራት ብቻ 90% አካባቢ ነው የ9 ወሩን ብቻ ስናወዳደር ማለት ነው የግሉ ዘርፍ 90%ውን አካባቢ ብድር የወሰደውና የግሉ ዘርፍ እንዲበረታታ መንግስት ይዞ የነበረው ይሄ በእኛ መቃብር ላይ ነው ሲባሉ የነበረው እንደ ቴሌኮም አይነት ዘርፎችን ሁሉ ተጨማሪ ኦፕሬተር በማምጣት የተወሰነውን ደግሞ ለግሉ ዘርፍ በማሻገር በኢንቨስትመንት ከ60 በላይ የሚሆኑ ድሮ ዝግ የነበሩ ዘርፎችን ሎጂስቲክን ጨምሮ ለሀገር ውስጥም ይሁን ለውጭ ኢንቨስትመንት ኢንቨስተሮች ወይም ባለሀብቶች ክፍት የማድረግ እንግዲህ ብዝሃ ተዋናይ በኢኮኖሚ ውስጥ የሚለውን የግልና የመንግስት የሚለውን ከማሳካት አቋያ ይሄንን አድርጓል ማለት ነው። ሌላው ብዝሃ ተጠቃሚነት ነው። ይሄ ልበልና ሌሎቹን በኋላ አመጣለሁ። እንግዲህ ብዝሃ ተጠቃሚነት ሶስተኛው አንጓ ነው እዚህ ውስጥ ያየሁት። በአንድ ኢኮኖሚ እንቅስቃሴ ውስጥ በኢኮኖሚ ውስጥ ጥሪት ያላቸው ዜጎች ኢንቨስት በማድረግ ተጠቃሚ ይሆናሉ ከኢንቨስትመንቱ አትርፈው ማለት ነው። የሆነ ግን ጥሪት የሌላቸው ያልተማሩ ተጋላጭ ሆኑ በተደጋጋሚ ለብዙ ችግር የተጋለጡ ሲሆኑ ደግሞ መንግስት በተለያየ ቀጥታና ቀጥተኛ ያልሆኑ ድጎማዎችን በማድረግ እነዚህ ዜጎች ከተፈጠረ ኢኮኖሚ እድገት ወይም ልማት ተጠቃሚ እንዲሆኑ ያደርጋል። ምን ሲያደርግ ነበር መንግስት የሚለውን አነሳለሁ። ሌላኛው ደግሞ አብዛኛው በስራ እድል ተጠቃሚ ይሆናል ማለት ነው። እነዚህ ሶስቱን ብንመለከት በኢንቨስትመንት ለግሉ ዘርፍ የተከፈተው እድል ቀላል ስላል ነበር በዛው መጠን ኢንቨስት ባረገው መጠን ተጠቃሚ ይሆናል። ስራ እድልም ያለብን የቤት ስራ ብዙ ቢሆንም የተጠራቀመ የስራ አጥነት ያለ በመሆኑ አሁንም ብዙ ስራ እድል መፍጠር ቢኖርብንም በጣም ከፍተኛ ቁጥር ያለው የስራ እድል ሲፈጠር ነው የነበረው። ከተጋላጭ ሆኑ ዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች ደግሞ በተለያየ መንገድ በድጎማ አንዳንድ ሸቀጦችን በጣም ወሳኝ ሆኑ ከቀረጥ ነጻ በማስገባት የዋጋ ንረቱ አሁን ካለበት ከፍ ብሎ ዜጎችን እነዚህን ዜጎች በተለይ እንዳይጎዳ ትልቅ ጥረት ተደርጓል። ከዛ በተጨማሪ በክቡር ጠቅላይ ሚኒስትሩ ኢኒሼቲቭ የበጎ ፈቃድ አገልግሎት ስራዎች በከፍተኛ ሁኔታ ሲሰሩ ከገበታ ማጋራት ጀማዓድ ማጋራት ጀምሮ የምገባ ማዕከላት የትምርት ቤት ምገባዎች እነዚህ ሁሉ የሚደረጉ ነገሮች ዜጎች በሙሉ አቀማቸው ተሳትፈው ከኢኮኖሚ ውስጥ ከኢኮኖሚ ተጠቃሚ መሆን የማይችሉ ዜጎች እንዳይጎዱ ወደ ኋላ እንዳይቀሩ ልጆች ትምርት ቤት ምግብ አጥተው እንዳይቀሩ ትምርት ቤት ከመንጣት ትምርት ቤት መጥተው መመገብ የሚችሉበት እድል እንዲፈጠር ሆኗል። በጣም በርካታ የዘነት መዘርዘር ይቻላል ማለት ነውና በጣም ብዙ ሐሳቦችን ያያዘ ነው። ለአሁን እነዚህ ሶስቱ ነገር ላንሳና ኋላ ካገኘው ጊዜ መለሳለሁ። አህ እናመሰግናለን። ያው ይሄ ሁለቱ መጽሐፍት የአንደኛው በ185 ገጽ ከመጋቢት እስከ መስከረም ከመስከረም እስከ መስከረም የሚለው ደግሞ በ283 ገጽ ጠቅላይ ሚኒስትሩ በአማርኛ በኦሮምኛ በእንግሊዝኛ እንዲሁም ደግሞ በትግርኛ ቋንቋዎች ያስተላለፋቸውን መልእክቶችና ያደረጓቸውን ንግግሮች አሁን የተነሱ ሐሳቦችን በአጠቃላይ የያዘ መጽሐፍ ነው። ታሪክን በእንደዚህ አይነት መንገድ ሰንዶ ማስቀመጥ የሚኖረው ፋይዳ ምንድነው? በተለይ ካለፈ በኋላ ከረጅም አመታት በኋላ በቃል ከተላለፈ በኋላ ወደ ጽሑፍ ከመቀየር ይልቅ ያንዳንዱን ሁነቶች እንደዚህ መንገድ መዝግቦ ማስቀመጡ የሚያስገኘው ጠቀሜታ ምንድነው? ወደ እርሶ ልለፍ። መልካም አመሰግናለሁ። እንግዲህ እነዚህ ሁለቱ መጽሐፍት ከመጋቢት እስከ መስከረምና ከመስከረም እስከ መስከረም የአንድ አመት ተኩል ዜና መዋዕሎች ናቸው ብለን መውሰድ እንችላለን። በርግጥ የመሪና የታላላቅ ሰዎች ንግግሮች ተከትበው ተሰንደው አልፎ አልፎ ነው የምናገኘው። እንደዚህ አንድ ላይ ሆነው መልእክቶችም ታትመው ተሰንደው ለአንባቢ የሚቀርቡበት አጋጣሚ ብዙ አልነበረም።
እንዲሁ ብቻ በተናጠል ለምሳሌ የአብርሃም ሊንከንን መውሰድ እንችላለን። የጌቲስበርግ አድረስ ይታወሳል በየጊዜው። የማርቲን ሉተር ኪንግን መውሰድ እንችላለን። የማንዴላን ብዙ ንግግሮች እነዚህ በተናጠል እንትሚሉ ናቸው። የቀዳማ ኃይለ ሥላሴን መውሰድ እንችላለን። በጄኔቫ ያደረጉት በ1928 ማለት ነው። በሀገራችን እንደው ትንሽ ሙከራ ተደረገ ብንል የቀዳማ ኃይለ ሥላሴን የፍሬ ከናፍር መርሴ ያዘን ወልደ ቂርቆስ ትንሽ በአምስት ቮሊዩሞች አንድ ላይ አድርጎ አሰናድቶታልና ለአሁን ጊዜ ለታሪክ ብዙ ጠቅሟል። ይሄኛው ግን አንደኛ መሪዎች ንግግር ሲያደርጉ ዝም ብለው አይደለም የሚያስተላልፉት መልእክት አለ። ህዝብን ያስተባብራሉ፣ አቅጣጫ ይሰጣሉ። የመንግስት ትኩረት ምንድነው? ሀገር ወዴት ነው የምትሄደው? ይሄን ሁሉ የሚሰሩበት ስለሆነ ለኋላው ትውልድ ብዙ የሚማርበት አሁን ላለው ብቻ ሳይሆን ማለት ነው፣ ለታሪክም ትልቅ ግብዓትም ይሆን ነው። ይሄን ስናይ እንግዲህ ከመስከረም እስከ መስከረም እንደውም ለየት ባለ ሁኔታ በተለያዩ መንገድ ክቡር ጠቅላይ ሚኒስትር ያስተላለፋቸውን መልእክቶችም አንድ ላይ ይዟል። ምክንያቱም መሪዎች የግድ የተለያዩ ስነ ስርዓቶች ላይ፣ ፕሮግራሞች ላይ፣ መህራ ግብሮች ላይ ብቻ አይደለም ማስተላለፍ ያለባቸው ከጊዜ ማቋያ ማለት ነው። ይሄ ስላለ የታሪክ ጠቀሜታው ምንድን ነው ስንል አንደኛ ታሪክ ዝም ብሎ ያለፈውን ዘመን ብቻ አይደለም መዳሰስና ማተት ያለበት። በታሪክ ዘውግ ውስጥ ያለፈው ታሪክ አለ፣ ሂስትሪ ኦፍ ዘ ፓስት። ሁለተኛ ደግሞ የአሁኑ በመከወን ላይ ያለ ታሪክ ደግሞ አለ፣ ኮንቴምፖራሪ ሂስትሪ። አሁን የምናደርጋቸው ነገሮች የታሪክ አካል አይደሉም ማለት አንችልም። ይሄ በመሆኑ ኮንቴምፖራሪ ሂስትሪን ነው ዘግቦ የያዘው ነው። ስለዚህ ከታሪክ አውድ ውጭም አልወጣም። ሁለተኛ እነዚህ ነገሮች ሳይሰነዱ ሳይታተሙ እና በትክክል ሳይያዙ ቆይተው በኋላ በሚመጡበት ጊዜ አወዛጋቢ ነው የሚሆኑት። አሁን የቅርቡን የሀገራችንን እንኳ ታሪክ ብንወስድ ብዙ የታሪክ ሁነቶች በደርግ ዘመንም በኢህአዴግ ዘመንም ተከናውነዋል። ግን በኋላ ሳይሰነዱ ይቀርና ምን ይመጣል? ሰዎች ሜሞይር ወደ መጻፍ ይሄዳሉ፣ ግለ ታሪክ ወደ መጻፍ። በዛ ጊዜ ውስጥ ህዝብ ምንድን ነው የራሱን ትርክት አዳብሯል። አንዳንድ ጊዜ ግማዘንጋዊ ተቃርኖ ያለው እንደዚህ ዲያሜትሪካል ኦፖዚሽንም ያለው ማለት ነው። ያኔ እነዚህ ምንድን ነው የሚሆኑት? የተጻፈውን ራሱ ኦተንቲሲቲውን ማስተካከል ያቅታል ማለት ነው። ስለዚህ አሁን ግን እያንዳንዱ መልእክት፣ እያንዳንዱ ንግግር በዚህ በዚህ አውድ በዚህ በዚህ የተደረገ ነው ሲባል ለበኋላ ታሪክ ጸሐፊ እነዚህን እንደ ሰበዝ እየመዘዘ እንደ ምንጭ ይጠቀማቸዋል ማለት ነው። ከዛ ውጪ ሌላው ደግሞ ትልቁ ጠቀሜታ ምንድን ነው? ይሄ ታሪክ ስንል ሁልጊዜም ወደ ኋላ ሄደን ትውልድን በምናስተምርበት ጊዜ እና አሁንን ብቻ ከማተኮር በተለይ አሁን ላለው ትውልድ የሚጠቅመው ምንድን ነው? ያለፉትን 2-3-4 ዓመታት እንመልከታቸው እስቲ። በምን ሂደት ነው ያለፍ ነው? በተለይ አሁን የእኛ የታሪክ አረዳድ ችግር ምንድን ነው? ቤኔዲቶ ክሮሼ ትልቅ የታሪክም የፖለቲካ ፍልስፍናም ሊቅ ነው እና አንድ የሚያስቀምጠው አለ። እሱ ኦል ሂስትሪ ኢዝ ኮንቴምፖራሪ ሂስትሪ ብሎ ነው የሚያስቀምጠው። ምን ማለት ነው ይሄ? ታሪክ ምንለው ያለፈ ድርጊት ፐርሴ እንደዚህ ምንለው ነገር የለም። እኛ ታሪክ ምንለው ልክ ካሁን ችግራችን ካሁን ፍላጎታችን እያነሳን ወደኋላ የምንመለከተው ነው። አሁን ይሄን ትልቅ ችግር ነው የሚፈቱልን እነዚህ ሁለት መጽሐፍት ማለት ነው። ዝም ብለን አይ አሁን የኑሮ ውድነት ከሆነ ችግራችን እሷን ብቻ እየመዘዝን ወደ ኋላ እየሄድን ምንድን ነው እዚያ ላይ የሚያተኩር ብቻ ነው ታሪካችን የሚመስለን። አሁን የሆነ የአንድ የወሰን ጥያቄ ወይንም ደግሞ ሌላ የጽንፈኝነት ከሆነ ያችን መዞ ወደ ኋላ ሂዶ እሱን ብቻ ታሪክ የማድረግ ታሪክን አንድ ላይ ሁለንተና ያድርጎ ከመመልከት ይልቅ እየነጠሉ አንዱ ድርጊት ከአንዱ እንደማይገናኝ አድርጎ እንትን ማለቱ እሱንም ያቀለዋል። ይዘቱ ደግሞ በጣም ትልቅ ነው። ይዘቱ ስንል በእነዚህ በአንድ ዓመት ተኩል በሆነ ጊዜ ውስጥ የተከናወነው የታሪክ ክስተት በሀገራችን ላይ ትልቅ ነው። አንደኛ ብንወስድ ይሄ በተለይ ምርጫውን የሚያክል ትልቅ ነገር ተካሂዶ በሀገራችንም ደግሞ ታይቶ በማይታወቅ ሁኔታ
ገለልተኛ በሆነ የምርጫ ቦርድ የተካሄደ መንግስት የተመሰረተበት የውጭ ዲፕሎማሲ ጫና በጣም የተነከረበት ህልውናችን የተፈተነበት አዳዲስ ተቋማት ወደ ስራ የገቡበትና የዘመኑበት ከዛም አልፎ ደግሞ ማህበራዊ እንቅስቃሴዎችን በጎ አድራጎትን አረንጓዴ አሻራን የበዓላት መልክቶችን እነዚህን ሁሉ ስለያዘ ይዘቱም ራሱ አንድ ዝም ብሎ የፖለቲካ ክንውኖች ላይ ብቻ ሳይሆን ያተኮረው በርካታ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ዲፕሎማሲያዊ ነገሮች ላይ በማተኮሩም ይሄ የይዘቱ መብዛትና ትልቅነት ራሱ ለታሪክ ጸሐፍት ተመራማሪዎች ምቹ ያደርገዋል ብዬ ማስ አመሰግናለን። አስቀድመን በተለይ በተገባው መሰረት የተከናወኑ ነገሮችን ስናነሳ ነበር። ፈተናዎችስ አንነበሩም ወይ? በምን አይነት ጽናት ታለፉ እነዛ ፈተናዎች? እውነት ነው እነዚህ ነገሮች የተገቡ ቃሎችም ሲተገበሩ ይሆን አጠቃላይ ያንድን ሀገር ኢኮኖሚ ለመምራት በሚደረግ ጥረት ውስጥ ሁሌም ቢሆን ያልታሰቡ ነገሮች ሊያጋጥሙ ይችላሉ። አንዳንዱ ደግሞ ሲቀመጥ እቅድም እንበለው አቅጣጫም ሲቀመጥ ታሳቢ የሚሆኑ ችግሮች ሊገጥሙ እንደሚችሉና ለነዛም መፍትሄዎቻቸውን አብሮ ይሄን እርምጃ እንወስዳለን ይሄ ቢያጋጥም ተብሎ ሚቀመጣል። ግን የባለፉት በተለይ የቅርብ 3 አመታትን ስንመለከት ከኮቪድ-19 ጀምሮ ዓለም አቀፍ ነው የኮቪድ-19 ዓለም አቀፍ ኢኮኖሚን ያጠቃላይ ያቀርቦት ሰንሰለትን ያናጋ በጣም ብዙ ኢኮኖሚዎች ትልልቅ ለኛ ኢኮኖሚ ትልልቅ እንደምታ ያላቸው ኢኮኖሚያቸውን ዝግት በማድረጋቸው ምክንያት ከዛ ጋር ተያይዞ የመጣው የአቅርቦት እጥረት የዋጋ ንረት ከፍተኛ የሆነ ነው። ከሱ ጋርም ተያይዞ አገር ውስጥም ቢሆን ለዚህ ችግር ምላሽ ለመስጠት ሲባል ተጨማሪ ሀብትን ጠይቆ ነበር። ኦፍኮርስ የሰው ህይወትም አጥተናል። ግን በዛው መጠን ኮንቴን ለማድረግ የሄድንበት መንገድም የተሻለ የሚባል ነው። ያ አንዱ ያጋጠመ ተግዳሮት ነበረ። ሌላኛው ከአየር ንብረት ለውጥ ጋር ተያይዞ ታስታውሱ እንደሆነ ጎርፍ ነበረ፣ በአፋር ጎርፍ ነበረ፣ ጋምቤላ አካባቢ እንደዚሁ ጎርፍ ነበረ፣ የበረሃ አንበጣ ነበረ። ይሄም እንግዲህ ከአየር ንብረት ለውጥ ጋር ተያይዞ የመጣ ችግር ኋላም ደግሞ በምስራቅ ኢትዮጵያና በደቡብ ኦሮሚያ ለ5 ተከታታይ ጊዜያት የዝናብ ወቅት ዝናብ ባለመዝነቡ የተነሳ የተከሰተው ድርቅ የምናውቀው ነው። ይሄም ኢኮኖሚው ላይ በጣም የራሱ ትልቅ ተጽዕኖ ይኖረዋል። በአንድ በኩል ተጎጂ ለሆኑ ተጋላጭ ለሆኑ የህብረተሰብ ክፍሎች አገራችን ተጨማሪ ሀብት ማፍሰስ ይኖርባታል። ይሄ አንዱ ነገር ነው። በሌላ በኩል ደግሞ ምርትና ምርታማነትም በከፍተኛ ሁኔታ ይቀንሳል ያ መሆኑ ማለት ነው። ሌላኛው በአገር ውስጥ የተከሰተው ሳንፈልግ የገባንበት በጣም አሳዛኙ ጦርነት ነው። በሰሜኑ የሀገራችን ክፍል የተከሰተው ይሄ በዋናነት በመጀመሪያ ደረጃ የሰው ህይወት ቀጠፈ። በጣም ብዙ ሀብት ወደመ። ብዙ ሊያመርቱ የሚችሉ ገበያ ሊያረጋጉ የሚችሉ ምርቶችን የሚያመርቱ ተቋማት ፈረሱ። ትምህርት ቤቶች፣ የጤና መሰረተ ልማቶች፣ ማህበራዊ መሰረተ ልማት የምንላቸው በጣም በከፍተኛ ሁኔታ ተጎዱ። በዛው መጠን ጦርነት ነው። ጦርነት በነፃ ስለማይደረግ ገንዘብ ስለሚፈልግ እንደዚሁ ቅድም በሌሎቹ ተግዳሮቶች ተጨማሪ ገንዘብ ተጨማሪ ሀብት እንዳስፈለገ ሁሉ ለዚህም መጥፎ ነገር ግን የግድ የተገባበት ጉዳይ ሀብት ተጨማሪ አስፈልጓል። በዚህም ምክንያት ሌላ ጉዳይ ላይ ሊውል የሚችል ተጨማሪ ሆስፒታሎች፣ ጤና ጣቢያዎች፣ ተጨማሪ ትምህርት ቤቶችን ሊሰራ የሚችል ሀብት ምርትና ምርታማነትን ሊጨምር የሚችል እና የስራ እድል ሊፈጥር የሚችል ሀብት የግድ ጦርነት ላይ እንዲውል ሆኗል ማለት ነው። ከዚህ በተጨማሪ ግን ዓለም አቀፍ ጉዳዮችም ነበሩ። አንዱ ሊገለጽ የሚችለው ተፈጥሮ አደጋው ከኮቪድ በተጨማሪ በቅርብ የሆነው የራሽያና የዩክሬን ጦርነት ነው። ይሄ በዓለም አቀፍ ኢኮኖሚ ላይ ትልቅ መናጋትን ነው ያመጣው። የራሽያ የዩክሬን ጦርነት መፈጠሩ የኢትዮጵያ ኢኮኖሚ ከራሽያና ዩክሬን ጋር ባለው ትስስር መጠን የሚመጣው ተጽዕኖ እንዳለ ሆኖ ለምሳሌ
አንዱ የምግብ ዘይት ነው ሌላኛው ማዳበሪያ የመሳሰሉ ጉዳዮች ላይ ከፍተኛ የዋጋ ጭማሪ ነው የሆነው ቀጥተኛ ባሎነ መንገድ ከዛም ባንገዛው ግን የነዳጅ ላይ የመጣው ጭማሪ በጣም ትልቅ ነው የነበረው ማዳበሪያ 170 በመቶ አከባቢ ነው ጭማሪ የነበረውና 100% ማዳበሪያ ደግሞ ከውጭ ነው የምናስገባው 100% እንደዚሁም ነዳጅ ከውጭ የምናስገባን እንደመሆናችን ተጽኖ ከፍተኛ ነበር ኢኮኖሚው ላይ ነበረው የውጭ ምንዛሪ ፍላጎታችንን በከፍተኛ ሁኔታ በመጨመር ኢኮኖሚውን ሊሄድ የሚችልበትን መጠን ያዝ አድርጎታል በሪፎርሙ እንደርስበታለን ያላቸውን ጉዳዮች በፈለግን መጠን እንዳንሄድና እንዳንገፋ አድርጎናል ማለት ነው በአጠቃላይ ዓለም አቀፍ ኢኮኖሚው ተለዋዋጭነቱ በከፍተኛ ሁኔታ ጨምሯል ኢተገማች ሆኗል እንደምንመለከተው ፖለቲካል ኢኮኖሚው የሆነ የኦርደር ለውጥ የሆነ አዲስ ነገር እየተወለደ ያለ ይመስላል ይሄ ራሱ ለኛ የልማት አጋር የሆኑ ተቋማት መልቲላተራል ተቋማትም ይሆኑ you know bilateral የመንግስ ለመንግስ ግንኙነቶች ከዛ ጋር ተያይዞ ይመጣ የነበረ ድጋፍ እገዛ ራሳቸው አገራቱ በአለም አቀፍ ሁኔታው ተለዋዋጭነት እርግጠኛ ዓለም ሆነ የተነሳ ወደ ውስጥ የማየት በቅርብ የወጣ ሪፖርት አይታችሁ ከሆነ የዲፌንስ ወይም የመከላከያ ወጪ በአገራት በከፍተኛ ሁኔታ መጨመሩን ያመለክታል ካሉት ኢተገማች የሆኑ ጉዳዮች የተነሳ ነውና አገራት ወደ ራሳቸው ወደ ውስጥ የማየት ከኑሮ ውድነት ጋር ተያይዞ ያኛ ሀገር ብቻ የተከሰተ ባለመሆኑ የዋጋ ግሽበት ከዛ ጋር ተያይዞ አገራት ያንን ለማረጋጋት ሀብታቸውን ወደ ውስጥ ኢንቨስት የማድረግ የመሳሰሉ ነገሮች በመሆናቸው የልማት ድጋፍ በከፍተኛ ሁኔታ ቀንሷል በዚህም አቅደን ያስቀመጥናቸውን ጉዳዮች በፈለግነው ፍጥነት እንዳናሳካ የያዙን ጉዳዮች አሉ ማለት ነውና በከፍተኛ ተግዳሮት ውስጥ አለፍን ይሁንና እነዚህን ተግዳሮቶች ውስጥም ሆነን ኢኮኖሚውን በጣም በከፍተኛ ቁርጠኝነት ያመራር ብስለት እያንዳንዷን ነገር በዝርዝር በዲቴል በመከታተል የተሰሩ ስራዎች ግን ኢኮኖሚው በእነዚህ ሁሉ አምስት አካባቢ ተግዳሮቶችን ነው እንደው በትንሹ የጠቀስኩትና ውስጥ ሆኖ የማይበገር ሆኖ እንዲያልፍ ሆኗል ያልተሳኩልን ቀደም ያልኳቸው ነገሮች እንዳሉም ሆኖ ከእድገት አኳያ ብንመለከት ከሰሃራ በታች ያሉ ሀገራት ባለፉት 3 አመታት በአማካይ 3.1 በመቶ ነው የኢኮኖሚ እድገት ያስመዘገቡት የኢትዮጵያ ግን ባለፉት 3 አመታት ወደ 6.2 በመቶ እድገት ነው ያስመዘገብነው እነዚህ ችግሮች ባይኖሩ ደግሞ የተሻለ እድገት ይመዘገብ ነበር ግን ከነበረው ተግዳሮት አኳያ በጣም ትልቅ እመርታ ብለን የምንለው ነው በወጪ ንግድ በኤክስፖርት ያየነው በችግር ውስጥ የዓለም የአቅርቦት ሰንሰለት በተናጋበት ጊዜ ከአራት ቢሊዮን በላይ የሆነበት እንግዲህ በዚሁ ጊዜ ነው ማለት ነው የኢትዮጵያ ኤክስፖርት በስንዴ እንዲሁ ለይተን ከግብርና ውስጥ ብንመለከት ለ60 አመታት ስንዴ ኢምፖርት ስናረግ ነው የነበር ነው ግን በጣም ሰፊ መሬት በጣም ብዙ ውሃ ያለን ትልቅ የሰው ሀብት ያለን አገር ሆነን እያለን ማለት ነው ይሄንን ግን ማረግ ለምን አንችልም እኛ ስንዴ ማለት እንደማንኛውም አይነት የምግብ ኮሞዲቲ አይደለም ስንዴ በጣም ስትራቴጂክ የሆነ ኮሞዲቲ በራሻ ዩክሬን ጦርነት የተነሳ ዓለምን በትልቁ ያናጋው አንዱ ምርት ስንዴ ነው ስለዚህ እንደ አይነት ስትራቴጂክ ኮሞዲቲ አገራችን አምራች ብቻ ሳይሆን ኤክስፖርተር ሆና በዓለም ገበያ ላይ ትልቅ ሚና እንዲኖራት የሚያስችል በሀገር ውስጥም የስንዴ ሚና ከፍተኛ በመሆኑ ትኩረት ተሰጥቶ በመሰራቱ እንግዲህ ባለፉት 3 አመታት በተከታታይ በበጋ መስኖ ስንዴ አሁን ያለንበት ደረጃ ደርሰናል በዚህ አመት ወደ 52 ሚሊዮን ኩንታል በበጋ ብቻ እንጠብቃለን አምና ወደ 25 ሚሊዮን ኩንታል ነው ያገኘነው ከእጥፍ በላይ ነው ዘንድሮ እየተገኘ ያለውና እንግዲህ እነዚህ ኢኮኖሚውን እንደ አይበገሬ እንዲሆን ካደረጉት ነገሮች ውስጥ ጥቂት ነገሮች ናቸው ጥቂት ማሳያዎች ናቸው ግን እንዳልከው አላዛር በጣም ብዙ ተግዳሮቶች
ነው ያለፈው ይሄ ኢኮኖሚ ማለት ነው። እንደዚህ አይነት መጽሐፍቶች ሲጻፉ በተለይ ይሄ መጽሐፍ መልእክቶቹ በመልእክቱ በተላለፈበት ቦታ ላይ እነማን እንደተገኙ ጭምር ከመልእክቱ መረዳት የምንችለው ነው። ከተላለፈው መልእክትና ካስተላለፉት ጠቅላይ ሚኒስትር ባለፈ እነማን እንደተገኙም ጭምር የሚያስረዳ ነውና እንደ ሀገር ደግሞ አንድ ካሉብን ችግሮች መካከል በታሪክ ላይ አለመስማማት ነውና ከንግግር ትንተና ተነስተን ታሪክን ለመጻፍ ያለፈው ጊዜያችንን በአግባቡ ለመረዳት ይሄ መጽሐፍ በተለይ سنመለከተው ምን አይነት አዲስ የተለየ ነገር ይዞልን ይመጣል? ታሪካችንን ዛሬ ላይ ከመመዝገብ ባለፈ የተጻፈበት መንገድስ ምን የተለየ ነገርና ምን ጠቀሜታ ያስገኝልናል? እንግዲህ ትልቁ ነገር ምንድነው? ልክ ፖለቲካ ላይ የንግግር ትንተና አንድ ዘውግ ነው። ታሪክ ላይም የንግግር ትንተና ዲስኮርስ አናሊሲስ አንድ ትልቅ ስራ ነው። ለምን አላማን በምን አውድ ተከወነ የሚለውን የሚያሳይሱ ነው ማለት ነው። ለምሳሌ አረንጓዴ አሻራ ምንድነው ብሎ ነገ ከነገ ወዲያ የሚጽፍ የታሪክ ተመራማሪ ቢመጣ መጀመሪያ ማወቅ ያለበት አረንጓዴ አሻራ በምን መልኩ ተተገበረ? የት ቦታ ላይ ስንት ችግኝ ተተከለ? የት ቦታ ላይ በቀለ? የት ቦታ ላይ ሳይጸድቅ ቀረ? አይደለም ትልቁ ነገር አረንጓዴ አሻራ ዋና አላማው ምንድን ነበር? ከዛ ነው መነሳት ያለበት። ያን ሲያነሳ ደግሞ ያን ነገር በአዋጅ በመመሪያ ወይ በሆነ ፍኖተ ካርታ ያገኘው በአብዛኛው ምንድን ነው? መሪው ባደረገው ንግግር ነው ማለት ነው። ስለዚህ ይሄ ከምን ያደርሰናል ማለት ነው? ያ የተከናወነ ድርጊት ሁነኛ አላማው ይሄ ነበር። ከዛ በኋላ ያሉት እንዴት መቼ ምናም የሚሉት ነገሮች ቀላሎች ነገሮች ስለሆኑ ማለት ነው። ታሪክ ላይ ትልቁ ጥያቄ ከአራቱ ውስጥ ማለት ነው ምን ተከናወነ፣ መቼ ተከናወነ፣ እንዴት ተከናወነ፣ ለምን ተከናወነ ነው። እንዴትና መቼ ማን ነው መቼና ምን ያው ናቸው፣ አይቀየሩም፣ ፋክት ናቸው። እነዚያ ግን ትርጉም ይጠይቁ ናቸው፣ ትንተና ይጠይቁ ናቸው። በተለይ ለምን የሚለው ነገር አላማን ነው የሚያሳየው ማለት ነው። ስለዚህ ትልቁን የታሪክ ጥያቄ ለመፍታት የሚያገለግል ነው እዚህ ጋር ያሉት አጠቃላይ ንግግሮቹ መልእክቶቹ ማለት ነው። ያ ሲሆን ደግሞ ለምን ስለሆነ ሁልጊዜ ታሪክ ላይ አወዛጋቢ የሚሆነው ያን የውዝግብ ምንጭ ዘጋ ማለት ነው። እሱ አንድ እንትን ነው። ሁለተኛ ትክክለኛነቱ ነው። ይሄ የመጀመሪያ ደረጃ ምንጭ ነው የሚሆነው፣ ፕራይመሪ ሶርስ ነው የሚሆነው። በኋላ ጊዜ ሌላ አንዱ ተነስቶ እንዲ ነበር ከአዲስ ዘመን ወስጀው ምን ቢል ምንድነው ሁለተኛ ደረጃ ምንጭ ነው የሚሆነው። ተአማኒነቱም ያን ያክል አይሆንም ማለት ነው። እንግዲህ ታሪክ የሚያወዛግበው በአንድ በኩል ደግሞ ምንድነው ምንጩ ምንድነው መረጃው ምንድነው? ቀጥታ የመጣ መረጃ ነው ወይስ በተዘዋዋሪ በቅብብሎሽ ካፍ ወደ ጽሑፍ እየሆነ የመጣ ነው? ካንድ ጽሑፍ ወደ ሌላ ጽሑፍ የመጣ ነው የሚለውን ቀጥተኛ በመሆኑ ያም ከውዝግብ ያርቃል ማለት ነው። ስለዚህ እንደዚህ አይነት መጻሕፍት በተለይ ትልቁ ጠቀሜታቸው ውዝግብን ከማስቀረት አኳያና ጭቅጭቅን ከመፍታት አኳያ የቀጥታ ምንጭ መሆናቸውና አላማን በትክክል ማሳየት መቻላቸው ነው። እዚሁ ጋር አንድ ነገር ሲያካተና እንሳና ይሄ የጻፈው የሚያስገኘው ውጤት አንስተናልና ሌሎችም ልክ እንደዚሁ ታሪክን እንዲጽፉ ካለፈ በኋላ በቃል ከተሻገረ በኋላ ሳይሆን ዛሬ ላይ እንዲጽፉ መነሻ ከመሆን አንጻርስ ምን አይነት ፋይዳ ይኖራል? እንግዲህ ይሄ የመጀመሪያ ሆነ እንጂ በተለይ ታሪክ ከዚህ ብቻ የሚመነጭ አይደለም። ታሪክ የሰው ልጅ ማህበረሰብ በየጊዜው የሚያደርገው መስተጋብር ነው። ያ ከሆነ ተቋማት ትልልቅ ስራዎችን ይሰራሉ። እዚህ ላይም ተጠቅሷል። ለምሳሌ እዛ ላይ ምን መሆን አለበት? ያ ተቋም ደግሞ ያንን የመሰነድና የማስቀመጥ ስራ ማካሄድ አለበት። እንደዚሁ የተቋማትን ብቻ ሳይሆን ደግሞ የየት ጠቅላይ ሚኒስትሩ ተሳትፎበታል አልተሳተፈበትም ሌላ ጉዳይ ይሆንና ማለት ነው። ዋናው አና ሁነኛ ያገሪቱን ድርጊቶች እንደዚሁ እንደ አመታዊ መጽሐፍ አድርጎም ደግሞ የመስራት ስራ ብዙም ያልከድንበት ይሄን ለምሳሌ ተቋማት
تبجي تولت مسراتي على لبتنا قال هنا مدمو لاند تقوام يمست لمسالي يبيت مزعف تيجنسي على كميسارات شو سراوش هنا عندو أكال ما أدرك مالتنا سلزي باعري توست إن دي هندي هندي هاي نت كستة توش نبرو النزا بزي بزي هني تات كاتوال هلون من نجار زي لا ما كاتا تاي تعلم ما كرياتو مه عند تقوام كارلو ك هاجري تو ماري نجا جروج ملك توش تنستو يراسون أسنارتو قدي تاون توت على مالتنا ويان عند تقوام دمو مياك كنا ونو نجار عمت هاي بهونا منقدر ليهون يشلال بعمر شو منقدر ليهون بمن فاكم ليهون يشلال يعني ما الدرجة سرعة بسرعة نجا يتحرك الزفاينورم نجا يتحرك تكتك عينورم نجا تحرك تعرفين ناتمر عماري بزوا إلى فما هيدم بتلاقي دمو أهون بالله هنيتا بس ما تعرفت بتشاسعه هون بل إلى منقدم النزيم بكرلالو ما كتب يشلال دكتور فلسوم ودرس تعلم تانا أسكت دمورسوم كمزحف ولاي أنشطوال إندمينجست هنن لازبو إنسان على النميل قال تجاوبتوال ياقال تزفو بمزحف تكملتوالنا بتلاقي جلس النتن تتأيّك النتن إندمينجست كمصفن أنصار نزيانة خاصة بوتشن منجست يمسراتشون سرعة سندو لازب تدرّاشن ديون كمادر جانصار إندمينجست هي مدرّجو من عينت على ماني أزانهم كزيلة تنستن بتلاقي حزبو يتقبل لاتن قال اندي تايقم اندي استاوسم يتسراون سلام لكن داون اندي نغاغر من يال مسارات هونال بلا يسبالو اندي عينت نغروش عال تلمدو نو ياشاننم تناغرن كذا قطلو ما يتاوس كونه اندي بلا نبر يال تساكم ما يبالم اهون كن يادرغنوم يال ادرغنوم بدم غلص هونو يتايال انغدي عندي اگر مري دمو يو منغستاچون ي بوليسي اقطاچاوچ ي منغستاچون لهزب ميگباچون قالات نو ازي لاي بنغغر مياسقمطوتنا كذا اكوايا مناكل فصمه ايه نغر التفصمام ايه قال تغبطو نبر ميلو بتام تلك نغر نو تطياقينتن كماراغاغطم اكوايا በጣም ጠቃሚ ነው ጠያቂ ማህበረሰብ ለመፍጠር እንዲህ አይነት ተሰንዶ መቀመጡ ማህበረሰቡ ይሄ ነገር ነበር ይሄ አልተሳካም ብሎ እንዲህ አይረዳ ኦፍ ኮርስ ለዩ ኖ መሪዎችም መለስ ብለው እንዲያዩ ራሳቸውን እንዲገመግሙ በጣም ጠቃሚ ይሆናል ማለት ነው እንደ መንግስ ከገባናቸው ቃላት ውስጥ ምን አክሉን አሳካን ምን አክሉ ቀረን የወሰድነው መንገድ የትኛው በትክክል ባሰብነው መንገድ አስከደን የትኛውስ ነው ክፍተት ነበረበት በቀጣይ በምን ላሻሽል የሚለውን ለማየት ለዛው ለመንግስት ራሱ ጠቃሚ ነው ከዛም በላይ ደግሞ እኔ በጣም ጠቃሚ ብዬ የማነሳው እንዲተሰንዶ መቀመጥን በተለይ ከኢኮኖሚ አኳያ ቴክስትቡኮች አሉ አይደለም ምን ማረባቸው የኢኮኖሚ እድገት መመራት አለበት በዚህ መልኩ የሚሉ ይሄን ነገር ስንነካ ይሄን ፖሊሲ ስናስ ኢንትሮዱስ ስናደርግ የዚህ አይነት ውጤት ያመጣል ብለን የተማርናቸው ጉዳዮች አሉ ይሄኛው ግን በትክክል ተጨባጭ you know በሞዴል በምን ሳይሆን ተጨባጭ ሁኔታዎችን ያስቀምጥና በዛ መልኩ ስንሄድ ምን የተጠበቀው ውጤት መጣ ምን ያልተጠበቀው ጉዳይ ሆነ አንኢንቴንድድ ምንላቸው ኮንሲኩዌንሶች ምን ሆነ የሚለውን የሚያሳይ በመሆኑ ለጥናት ለምርምር የተማርናቸውን you know እነዚህ ቲዮሬቲካል የሆኑ ጉዳዮችን በተጨባጭ እንድናይና እንድንመረምር በጣም የሚያግዝ ነው ስለዚህ በቀጣይ ለምርምር ትልቅ ሚና ይኖራል ማለት ነው እንዲ ተሰንዶ መቀመጡ ለዚህም በቀጣይ ሌሎች ላጋጠሙን ችግሮች መፍትሄ ለማ ሪኮመንድ ለማረግም መፍትሄ የመፍትሄ ሐሳብም ለማምጣት በዚህ መልኩ መቀመጡ በጣም ትውልድን ከመገንባት ነው ምርምርን ትምርትን ከማገዝ አኳያ ያለው እውቀት ላይ ተጨማሪ መጨመር ላይ በጣም ትልቅ ሚና ይኖራል ማለት ነው ለርሶ የመጨረሻ ላርግና አስቀድመን የታቀዱ ነገሮች የተሰሩ ስራዎችን አንስተናል የገጠሙ ፈተናዎችንና ጽናትን አንስተናል ይሄ በተቀመጠው ጊዜ ባለፉት አንድ አመት ተኩል በነበረው ጊዜ
የተሰሩ ስራዎች የገጠመን እንደ ሀገር የገጠመ ፈተና እና የታለፈበት መንገድ በቀጣይ ለሚሰሩ ስራዎችና በቀጣይ እንዲመጡ ለሚፈልጉ ነገሮች ምን አይነት ልምድ የተቀሰመበት ነበር? ምንስ መሰረት የተጣለበት ነው? ከዚህ አንፃር አጠቃላይ ያለው ነገር ቢያነሱልኝ። ብዙ ነገር ነው እንዲሁ በፖሊሲ ደረጃ ብናይ ብዙ የተማርንበት ነው ልምምዶችን ያገኘንበት ነው። ለምሳሌ በራሳችን በሀገር በቀል የፖሊሲ ሳቤ ነው ምንመራው። እንደምታቁት በአለም ላይ በጣም የተለያዩ ብሎኮች አሉ አይደለም? ቢያንስ ሁለት ብሎኮች እናቃለን አይደለም? የምስራቅና የምዕራቡ ብለን በተለያየ ጊዜም እኛም እንደ ሀገር የኢኮኖሚ ሳቢያችንን እንድንመራባቸው የተቀበልናቸው ከነ ነፍሳቸው ማለት ነው አገራዊ ተጨባጭ ሁኔታን ታሳቢ ያላደረጉ ነበሩና አዲስ ልምምድ አዲስ እይታ አይተናል ከዚህ ማለት ነው። እኛ እንደ ሀገር ፖሊሲ የመፍቴ ሐሳብ የሚያመጡ ፖሊሲዎች ከምስራቅ ወይ ከምዕራብ ብለን አይደለም እናመጣቸው። ይልቁንም ምንድነው የህዝባችን ችግር ያገራችን ተጨባጭ ሁኔታ ምንድነው የሚለውን እናይና ከምስራቅም ይሁን ከምዕራብ ይሄን እጃችን ላይ ያለ ችግር ሊፈታ የሚችል አገር በቀል ሐሳብ ነው መሆን ያለበት። አንዱን ጉዳያችንን ከምስራቅ ብለን ከምንለው አንዱን ጉዳያችንን ደግሞ የምዕራብ በሚንለው እይታ ውስጥ ለናሳልፈው እንችላለን። በዚህ ውስጥ የግሉ ዘርፍ ሚና ነፃ ገበያ መገንባት የመንግስት ሚና እነዚህ እንዲ የሚሉ ጉዳዮችን አንዱ እዚህ ላይ ያለ ሐሳብ ለምሳሌ አጋዥ በመሆነ የመንግስት ኢንቨስትመንት የሚል ሐሳብ አለ ቃል በቃል በዛ መልኩ ባይሆንም ያ ማለት ምን ማለት ነው እንደ ሀገራችን ተጨባጭ ሁኔታ መንግስት አስፈላጊ የሆነበት የግሉ ዘርፍን ለማበረታታት እጅ ይዞ ለማስገባት ሊገባ ይችላል የሚለው ነው ይሄ ሐሳብ። ይሄ ማለት ወደ ምዕራቡ ብለን የተለመደውን የምዕራቡን አስተሳሰብ ብንወስድ መንግስት ጭራሽ ያወጣ ዱላ ይዞ ውጪ ይቆምና ኢኮኖሚ ውስጥ ችግር ሲፈጠር ይግባና በዱላ አስተካክሎ ይወጣ ነው የሚለው። ለኛ ሀገር ሁኔታ ይሄ ይሆናል ወይ ተብሎ ተመርምሮ ነው በጣም ብዙ የመንግስትን ድጋፍ መንግስት እጅ ይዞ ማስገባት የሚፈልጓሉ። ለዚህ በጣም ጥሩ ማሳያ የገበታ ለሸገር ገበታ ለሀገር ፕሮጀክቶች ናቸው። አሁን ለምሳሌ አላላ ኬላ ያ የቱሪዝም መዳረሻ በሌለበት ሁኔታ ሳሉትና እዛ የግሉ ዘርፍ ሄዶ ያን ሪስክ ወስዶ ኢንቨስት ሊያረግ ይችላል ወይ አስፈላጊዎቹ መሰረተ ልማቶች ባይደረጉ። የቅርባችንን እንጦጦን እንመልከት። እንጦጦን ለዘመናት ነበር አይደለም አዲስ አበባን ከላይ ሆኖ እየተመለከተ እንጦጦ ግን የመንገድ የመብራት የመሳሰሉት መሰረተ ልማቶችን በዛ መልኩ ምቹ ሁኔታ መንግስት ገብቶ ባይፈጥር ኖሮ አሁን እዛ ምናያቸው በጣም ብዙ ስራ እድል የፈጠሩ የግል ዘርፍ ኢንቨስትመንት ይገቡ ነበር ወይ ነው። እና ትልቁ ትምህርት አላዛር አገር በቀል የሆነ በራሳችን እይታ በራሳችን መነጽር የሀገራችንን ኢኮኖሚ አይተን ልንመራ እንችላለን የሚለው ነው። ሁለተኛው ብዬ ማነሳው የይቻላል ስሜት ኦፍ ኮርስ ኢትዮጵያዊ ለዛ አዲስ አይደለም። አድዋ ትልቁ ማሳያችን ነው አይደለም? ይቻላል ምዕራባውያን አፍሪካን ለመቀራመት ተነጋግረው ዶልተው በመጡ ጊዜ ኦልሞስት ሁሉም የአፍሪካ ሀገር በዛ ውስጥ ወድቋል አይደለም? ግን ኢትዮጵያ መጥተው አልተሳካም። ያንን ከአባቶቻችን የወረስነው የመቻል አድርጎ የማሳየት ልምምድ የዘመኑ በጣም ብዙ አደዋዎች አሉ። አንደኛው የህዳሴ ግድባችንን በጣም ከችግር ውስጥ ወጥቶ ስራው ቀጥሎ አሁን ባየንበት ሁኔታ እንዲሆን ወደ ኋላ መመለስ በማይችልበት ሁኔታ ለማንኛውም ለወዳጅም ለጠላትም ማለት ነው በማይችልበት ሁኔታ ላይ መሆኑ አይ ቲንክ በዚህ ጊዜ ካደረግናቸው የኢኮኖሚ የልማት እንቅስቃሴዎች ውስጥ አንዱ ነው። ሌላው እነት ለመናገር ስንዴ ነው። 60 አመት ሙሉ 6 10 አመታትን ስንዴ ይሄ ሁሉ ለስንዴ ማምረት እና አገርን ለመምላት ምቹ የሆነ ሁኔታ ያያለን
ለ60 አመት ሙሉ ስንዴ ስናመጣ ነው የነበረው ከውጪ 1 ቢሊዮን ዶላር የሚጠጋ ገንዘብ ማለት ነው። ይሄንን ግን በሀገር ውስጥ ተክቶ ያ ብቻ አይደለም ኤክስፖርት ለማድረግ መዘጋጀት ማለት ሌላው የማድረግ አድርጎ የማሳየት የመቻል ይሄ ትልቅ ጉልበት የሚሰጥ ነውና እነዚህ ሁለቱን ነገሮች ነው በዋናነት ለማንሳት እንፈልገው። እናመሰግናለን ረዳት ፕሮፌሰር አበባው ደርሶ ለላፍና እዚህ መጽሐፍ ላይ በሁለቱም አስቀደመው በታተሙት በሌሎቹ ታሪካችንን የዛሬ እውነታችንን ግልጽ በሆነ መንገድ ተቀምጧል። በተለይ ለነገዋ ኢትዮጵያ የታሪክ አረዳድ ላይ የታሪክ አጻጻፍ ላይ ትልቅ የሆነ አቅም የሚሆን መጽሐፍ ተጽፏልና እንደው እንደዚህ አይነት ልምዶች እንደ ሀገር የተለያየ አይነት አታዮች አሉ። በቃል የሚመጡ ትችቶች በቃል የሚሰነዘሩ የተለያየ አይነት ድጋፎች የተለያየ አይነት ሐሳቦች አሉና ሁሉም ሐሳቦች እንደይት በተጨባጭ መንገድ በመጽሐፍ ተሰንዶ ቢቀመጥ አስቀድመው እርሶም እንዳነሱት ለነገዋ ኢትዮጵያ የሚያገዝ ከመሆኑ አንጻር ምንድነው ማድረግ ያለባቸው ይሄንን መስራት የሚገባቸው እንደዚያ መጽሐፍ ላይ ምርምሮችንም ከማድረግ አንጻር ትምህርት ተቋማትም ሌሎችንም ከማድረግ አንጻር ምን ቢሰሩ ብለው የእርሶን ሐሳብ ያስተላልፋሉ? ታሪክ ዛሬ ካልተሰነደ ነገ አይኖርም። ምክንያቱም ምንጭ የሌለው መረጃ የሌለው ታሪክ ስለሌለ ተረት ነው የሚሆነው ማለት ነው። ዋናው ትልቁ ነገር ይሄ ነው። ነገ ታሪክ ብለን በደንብ አድርገን ትውልድ የሚማርበት ትውልድ ከስተቱም ከስኬቱም ይማራል፣ ከመጥፎውም ከበጎውም ይማራል። ያ ከሆነ ይሄ ተሰንዶ መቀመጡ ትልቅ ለነገ አስተዋጽኦ ያለው ነገር ነው። ከዛ ባሻገር ግን የሁለቱም መጻፍ ይዘቶች በጣም የሚገርሙ ናቸው። ኢትዮጵያ በእነዚህ ሁለት አመታት እና በዚህ በሁለቱ መጻፍ ነው በተካተቱት አንድ አመት ከመንፈቅ በታሪኳ ተፈትና አታውቅም። የተፈጠረው ቅድም ዶክተር ፍጹም እንደ አነሱት ተፈጥሮ መቼም በየጊዜው እየተፈራረቀ ያደጋው አይነት ይለያያል እንጂ ከሰተብናል። የውጭ ጫናው ከምን ጊዜውም በበለጠ ሁኔታ ከፍተኛ የዲፕሎማሲ ጫና የመጣበት ነው። ሀገር ውስጥ ያለው የሰላምና የጸጥታ ሁኔታም በከፍተኛ ደረጃ ህዝብንም መንግስትንም የፈተነበት ነው። ጦርነቱም እንደዚህው በጣም ኢኮኖሚውን ከመጉዳት ሰላም ከማደፍረስ ቱሪዝሙን ኢንቨስትመንቱን ሌላውን ሁሉ እንትን ከማለት በዛ መሃል ግን ስራዎችም አልቆሙ ትልልቅ ስኬቶች መጣዋል። ዶክተር ፍጹም በደንብ አርጋ አብራርተዋለች። ፈተናውም የከበደ የዚያን ያክል ደግሞ ስኬቶችም የታዩበት ነው። ማንም ሀገር እንደዚህ አይነት እንትን አልፎ አያውቅም። እንደው ወይ ጦርነት የሚመክት ከሆነ ጦርነቱን ይመክታል ያለውን ገንዘብም የሰው ኃይልም እንትን ብሎ ማለት ነው። ስለዚህ ምን ተማርንባቸው የሚለውን ከንግግሮቹ እንወስዳለን። በተለይ የህዝቡ የአንድነት መንፈስ የጥንካሬ መንፈስ የመንግስት አመራር አንድ ነገር ሆኖ የመከላከያ ሰራዊትና የሌሎች የህብረተሰብ ክፍሎች ተጋድሎ አንድ ሆኖ ህዝቡ ደግሞ በኢኮኖሚውም በሞቢላይዜሽኑም ያደረገው ድጋፍ እና የኢትዮጵያ መጽናትን በጣም ነው እዚህ ጋር የምንመለከትበት። ትውልድ በተለይ ይሄን በደንብ አድርጎ ላይ እንትን ይላል። ከመስከረም እስከ መስከረም ላይ ያለው በተለይ የጥቅምት 29 2014 ኢትዮጵያ አትፈርስም የሚለው ንግግር ማለት ነው። እሱ እንደውም የታሪክ ዘመን አንድ ላንድማርክ የሚሆን ነው። እንደው እስከዚህ ያለው የኢትዮጵያ ታሪክ ተብሎ እንኳ የዘመናዊት ኢትዮጵያ ታሪክ ከአጼ ቴዎድሮስ እስከዚህ የሚባል ነገር አለ አይደለም? ምናልባት ወደፊት እንደ ትልቅ ላንድማርክ የሚወስነው ለምን አገር ጸንታ ቁማለች፣ የኢትዮጵያ መከራ ምን እንደሆነ የሚያሳያል። ከላይ ስታያት ኢትዮጵያ ምንም አንድ ያልሆነ አገር የአመለካከት ልዩነቱ በታትኖ የሚጥላት ነው የሚመስል። የኢትዮጵያ ሁል ጊዜ ፈተናዋ ይሄ ነው። ለሌሎች የምትመስለው ድሮ በቀላሉ የምትፈርስ ሀገር ነው የምትመስለው፣ ግን አትፈርስም። እንደው የተረዳት ሰው ቢኖር ኢትዮጵያን አንድ ሮበርት ቺዝማን የሚባል የእንግሊዝ የመረጃ መኮንን ነበረ። 1933 ወደዚህ የአርበኞችን እንቅስቃሴ ለማገዝ እንትን ሲሉ የሾሙት እና እሱ ምን ይላል አንድ ቦታ ላይ ይሄ አገር ስውር ማግኔት አለው ነው የሚለው። ህዝቡ ሲያዩት በአንድም በሌላም መንገድ እርስ በርስ አይስማማም፣ እርስ በርስ ይናቆራል። ምን ይላል እና ዝም ብሎ ከላይ ከውጭ ለሚያይ ተመልካች ምንም ህብረት ያለው አይመስልም። ግን አንድ ነገር በሚመጣበት ጊዜ ሁሉንም አንድ የሚያደርጋቸው ስቡ የሚይዛቸው
ሴክሬት የሆነ ማግኔት አለ ነው የሚለው እና ስውሩን ማግኔት የምናይበት ነው ይሄ ሶ ትልቁ የነዚህ መጽሐፍቶች ላምባቢም ለታሪክም ያላቸው ፋይዳ ኢትዮጵያ በምን ተፈትና በምን ጸንታ በምን ደግሞ እንደገና አድገቷን አሳይታ አለፈች ሚለውን ነገ ከነገ ወዲያ ሌላ ነገር ማጣቀስ ሳይፈልጋቸው ከዚህ መረዳት ይችላሉ። መልካም ክብራትና ክብራን እንግዶቻችን እዚህ ተገኝታችሁ ደግሞ ሐሳባችሁን ያጋራችሁን በቃል ተግባር ትውልድ በሚል በአንድ ሳምንት ያለ የሚቆየው በጠቅላይ ሚኒስትር ጽህፈት ቤት የተዘጋጀው አውደ ርዕይ አካል የሆነው ውይይታችን በመስከረም እስከ መስከረም ከመጋቢት እስከ መስከረም መጽሐፍትና በዚያ በውስጡ ያሉ ትልልቅ እውነታዎችን ዳሶበት በዚህ መልኩ ተጠናቋል። እዚህ ስለተገኛችሁ ስለተከታተላችሁን ከልብ እናመሰግናለን። እንግዶቻችንም ሰዓታችሁን ሰውታችሁ እዚህ ተገኝታችሁ ሐሳባችሁን ስላጋራችሁን እናመሰግናለን።